የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ለይዚያ እንደገለጹት ላኒና ተብሎ በሚታወቀው የአየር ንብረት ለውጥ በኢትዮጵያ ከፍተኛ ተጽዕኖ አሳድሯል በተለይም የአገሪቱ ደቡብና ደቡብ ምስራቅ እንዲሁም ቆላማ አካባቢዎችን የሚገኙ የህብረተሰብ ክፍሎች የዚህ የአየር ንብረት ለውጥ ተጎጅ መሆናቸው ነው የጠቆሙት በዚህ ችግርም ለደረሰባቸው 64 ሚሊዮን ዜጎች የለደራሽ ድጋፍ በፌዴራል መንግስት በአገር አካላትና በክልሎች ቅንጅት በመቅረብ ላይ መሆኑን ገልጸዋል የለደራሽ ድጋፍ ምግብና ምግብ ነክ ያልሆኑ አቅርቦቶችን የያዘ መሆኑንም ገልጸው አቅርቦቱ የሰው ህይወት ማዳን ላይ ትኩረት ማድረጉን ተናግረዋል በአርብቶ አደር አካባቢዎች የእንስሳት ሀብቶ ላይም የከፋ ጉዳት እንዳይደርስ የእንስሳት መኖ በመቅረብ ላይ መሆኑንም ነው ኮሚሽነር ምትኩ ያብራሩት በዚህ ድርቅ እንግዲህ ወደ ስድስት ነጥብ አራት ሚሊዮን ዜጎቻችን ናቸው ተጎጅ የሆኑቱ ለዚህ ለነት ዜጎቻችን እንግዲህ መንግስትና አጋር አካላት ክልሎችንም ጭምር በማሳተፍ የአዳራሽ እርዳታ እየቀረበ ነው ያለው የአዳራሽ እርዳታ ምግብና ምግብ ነክ ያልሆነ አቅርቦት የያዘ ነው ያ በመሆኑ ይህ እንግዲህ የእርዳታ አቅርቦቱ የሰውን ህይወት ማዳን የሚለው ግንባር ቀደም ትኩረት የሰጠ ነው ከዛ ባሻገር እንግዲህ ለአውርብቶ አደር አካባቢ የእንስሳት ሀብቱ ነው መተዳደሪያው ወይም የገ ምንጩ ሀብቱ ላይም ጉዳት የበለጠ ጉዳት እንዳይደርስ የእንስሳት መኖ የማቅረብ ስራዎች የተሰሩ ነው ያሉት ከእለት ደራሽ እርዳታ አቅርቦትን ባሻገርም ለሰውና ለእንስሳት የሚሆኑ ውሃ በቦቴዎች በመቅረብ ላይ መሆናቸውን ገልጸዋል በተጓዳኝም የውሃ ተቋማትን የመጠገን የአስቸኳይ የውሃ ጉርጓድ ቁፋሮ ስራዎች በመከናወ ላይ መሆናቸውንም ጠቁመዋል የድርቅ አደጋ በተከሰተ ቁጥር ደራሽ እርዳታ በማቅረብ ብቻ መቋቋም አይቻልም ያሉት ኮሚሽነሩ ውሃን ማዕከል ያደረገ ዘላቂ ስራዎች እንደሚሰሩም ተናግረዋል ለሰውና ለእንስሳት የሚሆን የመጠጡ በቦቴዎች የማቅረብ የውሃ ተቋማትን የመጠገን ስራዎች እና የአስቸኳይ ጊዜ የኤመርጀንሲ ቦርሆል ቁፋሮ ጉድጓድ ቁፋር ስራዎች የተደረጉ ነው ያሉት ስለዚህ እንግዲህ የምንጠብቀው አሁን ከፊት ለፊታችን ያለውን የበልግ ዝናብ ነው የበልግ ዝናብ መዝነብ ከጀመረ ሁኔታዎችን ይቀይራል ብለን የምንጠብቀው ስለዚህ የዝናብ ሁኔታውን በማየት ቅጣይ ደግሞ ምን መደረግ አለበት የሚለው እናያለን ይሄ አንዱ ነው ነገር ግን ለውጥ ጋር ተያይዞ ድርቅ ያው የጨመረ ይመጣል ድሮ በነበረው ሂደት በ10 አመት አንዴ ነው ኋላ በ5 አመት ነው አሁን ግን በየአመቱ መከሰት ሁኔታ ስለሚታይ እርዳታ በማቅረብ ድልቅ መቋቋም አይቻልም ስለዚህ የማይበገር አይበገር የህብረተሰብና ና አልቦታ አካባቢ መፍጠር የግድ ስለሚል ዋን ማዕከል ያደረገ ስራዎች የሚሰሩ ይሆናሉ እንግዲህ ዘላቂ መፍት ይሆናል ይህንን ነው እንግዲህ ትኩረት አድርገን እየሰራ የምንገኘው በኢትዮጵያ በተለያዩ አካባቢዎች የተከሰተው የድርቅ አደጋ በርካታ የቆም እንስሳትን ለሞት በመዳረጉ በተለይም ያሉ ተዋደሩን የኑሮ ሁኔታ ላይ አሉታዊ ተጽዕኖ አሳድሯል